ሰላም እንደገና ተመልሻለሁ። በዚህ ክፍል ደግሞ ስለ ኢሜጅ እንማራለን። ካሁን በፊት ኢሜጅ ለማሳየት ሞክሬያለሁ፣ ግን ያ ኢሜጅ ለማሳየት ታስበው ሳይሆን በአጋጣሚ ሌላ ነገር ለማሳየት ስሞክር ኢሜጅንም ለማሳየት ሞክሬያለሁ። ነገር ግን በቂ ስላልሆነ እንደገና ስለ ኢሜጅ በደንብ እንማራለን። ኢሜጅ ብላችሁ ከጻፋችሁ በኋላ ሰልፍ ክሎዚንግ ታግ ነው፣ እንደዚህ ነው የምትጽፉት። ከዛ ቀጥሎ ሶርስ ኤስአርሲ ብላችሁ ከዘጋችሁት በኋላ ምን ያስፈልገዋል? ፋይሉ ያለበት ዶት ስላሽ ማለት ይሄ ያለውበት ከረንት ፋይል ማለት ነው። ከዛ የት መሄድ አለባችሁ? ኢሜጆችን ያስቀመጥንበት ቦታ ላይ መሄድ አለብን ማለት ነው። ምን አለ? ኢሜጆች ሁሉ የተለያዩ ኢሜጆች የቴክኖሎጂ ኢሜጆች አሉ። መጀመሪያ ኤችቲኤምኤልን ሊንክ ማድረግ ፈልጋለሁ። እንዳያችሁት ኤችቲኤምኤል እዚህ ጋር ይገኛል። ሆቨር ብታደርጉ ወይም ክሊክ ብታደርጉ ይከፈታል ማለት ነው። ከዛ አሴትስ ከዛ ኢሜጅስ ከዛ ኤችቲኤምኤል ሎጎ html.png ሆቨር ብታደርጉበት ኢሜጁ አይ ቲንክ አላገኘሁትም ማለት ነው። ኦኬ አሴትስ okay, let me see html.png let's see መምጣት ነበረበት፣ አልመጣም። ስለዚህ የሆነ ታይፖ ነገር አለኝ ማለት ነው። አሴትስ 3s ስለጻፍኩ ነው ኢሜጁ መጣ ማለት ነው። በጣም ትልቅ ስለሆነ እዚህ ጋር ዊድዝ በማለት ማስተካከል ይችላል። ለጊዜው ግን እንደዛ ከምን ስታይል ማሳመሪያ ነው ተባብለናል። ስለዚህ መጠኑን ለመቀነስ፣ ለማሳደግ፣ ከለር ለመጨመር ስታይል እንጠቀማለን። አሁን ኢንላይን ስታይል ይባላል። እንደ አትሪቢዩት ነው እየተጠቀምኩት ያለው። ዊድዝ ብዬ ለምሳሌ በ50% መቀነስ እችላለሁ ማለት ነው። አሁን ከምታዩት እንዲያውም በ25% መቀነስ እችላለሁ። በቃ እንደዚህ ሆኖ ይቆይ። የሌሎችንም እንደዚህ እያደረኩ ማምጣት ይችላል። ኤምጂ ሶርስ ከዛ አሴትስ ኢሜጅስ ከዛ ቀጥሎ ሲኤስኤስ ባመጣስ ምን ይላል? ከዛ በዚህ አድርጌ ይዘጋለሁ። ከዛ አክቹሊ ምን ያስፈልገናል? ይሄ እንትን መዘጋት አለበት። አልት ያስፈልገናል። አልት ብለን ኤችቲኤምኤል ሎጎ ኦልተርኔቲቭ ይሄ ማለት ኦልተርኔቲቭ ኢንፎርሜሽን ነው። አገልግሎቱ ለአይነ ስውራን ነው። አይነ ስውራን እዚህ ዌብሳይት ላይ በሚመጡበት ጊዜ ኢሜጁን ማየት አይችሉም። ነገር ግን ስክሪን ሪደራቸው ምን ይላቸዋል? እዚህ ጋር ሲደርሱ የኤችቲኤምኤል ሎጎ አለ ብሎ ሪድ ያደርግላቸዋል። ስለዚህ ስለ ዌብሳይቱ ምን ይላሉ መረዳት ይችላሉ ማለት ነው። ስለዚህ አይነ ስውራንንም እያስታወሳችሁ ብዙን ጊዜ ይረሳሉና ጥሩ አይደለም። you are excluding them ሎጎ ይሄ ስለዚህ ጥቅሙ ለአክሰሲቢሊቲ ነው፣ ስፔሻሊ ለአይነ ስውራን ማለት ነው። አሁንም ይሄንን ሳይዝ እዛ ጋር ልጨምረው። ለምንድን ነው ይሄ ነገር እንትን ያለው? እስኪ የተለየ ከለር ስላለ ይሄ በዚህ ተዘግቷል። ሶርስ አለ፣ ስታይል አለን። ስታይል ዊድዝ ነው፣ ምንም ችግር የለውም። ፎርማትስ fine, but for some reason the color is just weird. ይሄንን የትም ቦታ ልታስቀምጡት ትችላላችሁ። ይሄ አሁን ለምሳሌ እዚህ ጋር አስቀመጥኩት አይደል? እዚህ ጋር ሊቀመጥ ይችላል፣ እዚህ ጋር ሊሆን ይችላል፣ እዚህ ጋር ሊሆን ይችላል። ምንም ችግር የለውም። okay so አሁን እናስገባውት። ስለዚህ የሁለቱ ኢሜጆች ይሄኛው በተወሰነ በሳይዝ ትልቅ ስለሆነ ሊቀንስ አልችልም። 10% እዛ ጋር እንዲያውም ዊድስ ማይታይ ነገር አለ እንዴ? ስታይል and then I close that.
and width 50%. Yeah, it's applying. And let's copy this. Maybe if we have a typo. እየቀነሰ አይደለም 10%. ኦኬ ሪፍሬሽ ላድርገው። ያ አንዳንዴ ምን አለ መሰላችሁ ይሄ ላይቭ ሰርቨሩ ስታክ የሚያደርግበት ሁኔታ አለና እየቀነሰ አልነበረም። ስለዚህ ላይቭ ሰርቨሩን ያልሰራው ሪፍሬሽ ላድርገው። እንዳያችሁት ኦልሞስት እንትን ነው ማለት ነው። ከኢሜጅ እንደምታዩት ብሎክ ኤሌመንት ነው፣ ነን ብሎክ ኤሌመንት ነው። ኢሜጅ ነን ብሎክ ኤሌመንት ነው ማለት ነው። ነን ብሎክ ኤሌመንት ነው። አንዱ ከሌላው አጠገብ መቀመጥ ይችላል። ያንን ለማረጋገጥ እስኪ መጠኑን እንቀንሰው። ይሄን ወደ 10 ብንቀንሰው፣ ይሄንንም ወደ 10% ብንቀንሰው፣ አያችሁ ሁለቱ ኢሜጆች ጎንና ጎን መቀመጥ ችለዋል። ስለዚህ ነን ብሎኪንግ ናቸው። they are not greedy, right? yes ይሄን ይመስላል ኢሜጅ። ይሄ ብቻ አይደለም፣ ከኢንተርኔት ላይም ሊንኩን በማምጣት ለምሳሌ የድመት ካት ኢሜጅ ብትፈልጉ እንሄድና እስኪ የሆነች ደስ የምትል ወይም ደግሞ የምታስፈራ ድመት እናምጣና እናስገባ እስኪ። ኦኬ ኤኒዌይ የድመት ኢሜጅ ብዙውን ጊዜ ኮፒ ኢሜጅ አድሬስ አድርጋችሁ ኢሜጅ አድርገን ለምሳሌ እዚህ ጋር ቀጥታ ሊንኩን ታስገባላችሁ። እዚህ ጋር ምን ማለት አለባችሁ? የካት ፎቶ ኦር ኢሜጅ ብላችሁ መጻፍ አለባችሁ። ድመቷ እንግዲህ ዘና ብላ እዚህ ጋር መጣለች ማለት ነው። ይሄ የድመት ጋለሪ ለመስራት አይደለም ሐሳባችን ምንድነው? ድመቷ ማለት ከሊንክ እንዴት ሊንክ ማድረግ ከፎቶ ዲስፕሌይ ማድረግ እንደምንችል ለማየት ነው። ስለዚህ በዚህ ክፍል ስለ ኢሜጅ ማየት ሞክረናል ማለት ነው። እስከዛው ደህና ቆዩ። በሌላ ክፍል እንገናኛለን።